ሰላም ሰላም፣ ውድና የተወደዳችሁ የዚህ ቻናል ተከታታዮች እንደምናላችሁ። ዛሬ ወደ እናንተ ጋር እንዴት እንደምሰራ አሳያችኋለሁ። አብረን እንሰራለን ማለት ነው። እንግዲህ የሚያስፈልጉ ነገሮች ለዛሬ መኮረኒ የእነዚህ ነገሮች ናቸው ማለት ነው። ወደ አሰራሩ ከመሄዳችን በፊት በቻናሌ አዲስ ከሆናችሁ ቻናሌን ከወደዳችሁ ዝና ከተመቻችሁ ቤተሰቡን አይርሱ። ከተመቻችሁ ላይክ አድርጉ ማለት ነው። ስለምትከታተሉ ስለምታበረታቱ ከልብ አመሰግናለሁ። እንግዲህ መኮረኒ ለመስራት እዚህ ጋር የድንብላል ቅጠል አለኝ፣ ቲማቲም፣ ሽንኩርት እንዲሁም ቃሪያ ትንሽ ነው የማደርገው። እዚህ ጋር ነጭ ሽንኩርትና ዝንጅብል በአንድ ላይ ተፈጫለኝ። ዘይት ሶስ ጠቀማለን። እዚህ ጋር ደግሞ ቤዚንግ ኪችን አለኝ አገር ብዬው ከትፍ ያለው ማለት ነው። እዚህ ጋ እንደምታዩ ሁለት ሞድንሻ አለኝ። እዚህ ጋ ደግሞ ቅመሞች በቤታችን ያሉት ቅመሞች ማለት ነው። እዚህ ጋ መኮረኒን ጥጅ አለው ማለት ነው። መኮረኒ እየበሰለ መኮረኒ ላይ ያደረኩት እርድና ጨው በእርድና በጨው አርግቼ ነው ማፈላው እና በስለው ማለት ነው። እንሄዳለን ማለት ነው። በማቁላላቱ እንሄዳለን። ይሄ የበሰለልኝ ከሽንኩርቱ ጋራ አብሬ እዚህ ጋር ትንሽ ከመኮረኒው ላይ ውሃ አስቀርቻለሁ ማለት ነው። እዚህ ጋር ጠብቀን ያደረገው ቋቁላላበት የመኮረኒውን ሳጠነፍፎ ማለት ነው። ሳጠፈው ትንሽ ውሃ አስቀርቻለሁ። ቆንጆ ነው እንዲህ እያደረገው ቅድም ያላሳየኋችሁ ነገር ይህ ነገር ጨምራለሁ ማለት ነው። ወረቅ ቃሪ ይባላል። ጣም ቆንጆ ጣም ያደርገዋል። በጣም የሚያሰማው ማለት ነው።
ሰዎች ሶስቱ ቅጠል በጣም ነው ጣም ውድ የቻናሌ ተከታታዮች እንግዲህ የዛሬው